ሰኔ 14 2014 ዓመተ ምህረት የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች እንደምን ቆያችሁ? ሰኔ 11 2014 ዓመተ ምህረት ሸኔ በፈጸመው ጭፍጨፋ የወታቸው ያለፉ ዜጎች ቁጥር አሁንም እየጨመረ ነው። በየጫካው ወድቆ የሚገኘው አስክሬን ገና ተሰብስቦ እንዳላለቀ አሁንም እየተነገረ ነው ያለው። ብዙዎች በጅምላ በተቀበሩበት በዚህ አሳዛኝና ዘግናኝ ጭፍጨፋ አንድ ሰው እስከ 12 ቤተሰቡን እንዳጣየ ሰማን ያለ ነው። ማንነትን መሰረት ባደረገው የጅምላ ጭፍጨፋ የተለያዩ ፓርቲዎች መግለጫ አውጥተዋል። የእለቱን ቅዱሳን የሚያዘክረውን ስንክሳር በቅድሚያ እናቀርብላችሁና መግለጫዎቹን እናስከትላለን። ስንክሳር ዞራ ሰኔ 14 አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 14 በዚች ቀን ቅዱስ አባክራና ዮሐንስ አብጥልማና ፊሊጶስ በሰማዕትነት ሞቱ። ይህም ቅዱስ አክራ ከግብጽ ደቡብ ይመኖር ከሚባል አገር ሰዎች ወገን ነው። ስሙ ፊሊጶስ የሚባል ወንድም ነበረው። እነርሱም ባለጻጎች ነበሩ። ስማቸው ዮሐንስና አብጥልማ የሚባል ሁለት ቀሳውስት ጋር ሰማዕትነት ይሆኑ ዘንድ ተስማሙ። አራቱም ቀርጥስ ወደሚባል አገር ሄዱ። ክብር ይግባውና በጌታችን በኢየሱስ ክርስቶስ በመኮንኑ ፊት ታመኑ። መኮንኑም በቀስቶች እንዲነድፏቸው አዘዘ። ግን ቀስቶች አልነኳቸውም። ሁለተኛም እሳትን አንድደው በሚነድ እሳት ምድጃ ውስጥ ይጨምሯቸው ዘንድ አዘዘ። ቷቸው ዘንድ አዘዘና ይንንም አደረጉባቸው። ግን ምንም ጉዳት አልደረሰባቸውም። ከዚህ በኋላ ራሶቻቸውን በሰይፍ እንዲቆርጣቸው አዘዘ። ከየመኑር ከተማ ማውጥተው ራሶቻቸውን ቆረጧቸው። ጻ ከሚባል አገር ሰዎች መጥተው የቅዱስ አባክራን ስጋውን ወሰዱ። ውብ የሆነች ቤተክርስቲያንም ሰርተው ስጋውን በውስጧ ኖሩ። ከነርሱም ታላላቅ ድንቅ ተአምራት በብዛት ተገለጡ። እንዲሁም የነዚያን የሶስቱን ቅዱሳን የፊሊጶስን የአብጥልማንና የዮሐንስን ስጋቸውን ከየምኑር ከተማ ሰዎች መተወሰዱ። በመልካም ልብሶች ገነዟቸው። ጥሩ ቤተክርስቲያንም ሰርተው ስጋቸውን በውስጧ ኖሩ። ከነርሱም ቁጥር የሌለው ድንቅ ተአምር ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በእኒህ በቅዱሳን ሰማዕታት ጸሎት ይማረን ለዘላለም አሜን። ሰኔ 14 ቀን የሚከበሩ አመታዊ የቅዱሳን በዓላት፣ ቅዱሳን አበው አባ አክራ፣ አባ ዮሐንስ፣ አባ አብጥልማ፣ አባ ፊሊጶስ ሰማዕታት። ወርሃዊ በዓላት አቡነ አረጋዊ ዘሚካኤል፣ ቅዱስ ገብረ ክርስቶስ መርአዊ፣ ቅዱስ ፊሊጶስ ሐዋርያ፣ ቅዱስ ሙሴ የእግዚአብሔር ሰው፣ አባ ስምዖን ገዳማዊ፣ አባ ዮሐንስ ጻድቅ፣ እናታችን ቅድስት ነሳሂት። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመጸኛ አይደለምና በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻ እንድታሳዩ እንመኛለሁ። ዕብራውያን ምዕራፍ 6 ከቁጥር 10 እስከ 13 ወስብሐት ለእግዚአብሔር። አብን በአማራ ህዝብ ላይ ተጠናክሮ የቀጠለውን ጭፍጨፋ አስመልክቶ
ከአማራ ብሔራዊ ንቅናቄ አብን የተሰጠ መግለጫ። ባለፉት 30 ዓመታት መዋቅራዊና ስርዓታዊ በሆነ መንገድ የአማራን ህዝብ ከተለያዩ አካባቢዎች የማጽዳት የመግደል የማፈናቀል ሀብት ንብረቱን ማውደምና መንጠቅ እርምጃዎች መደበኛ በሆነ መንገድ ሲፈጸም ቆየቱ ይታወቃል። ዛሬም ይህ አስነዋሪና አሳፋሪ ጥቃት በፌደራልና በክልል መንግስታት ተገቢው ትኩረት ተነፍጎትና ሃይባይ አቶ በንጹሃን አማራዎች ላይ የሚፈጸመው ጭፍጨፋ ተጠናክሮ ቀጥሏል። በተለይም በኦሮሚያ ክልልና በቤኒሻንጉል ክልል ውስጥ በተከታታይ መጠነ ሰፊ ጭፍጨፋ ማፈናቀልና ዘር የማጽዳት ወንጀል ሲፈጸም የቆየ ሲሆን ሰኔ 11 ቀን 2014 ዓ.ም ተመረተ በመዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 2014 ዓ.ም በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ተብሎ በሚጠራው ቀበሌ ነዋሪ የሆኑ በመቶዎች የሚቆጠሩ ንጹሃን አማራዎች ህፃናትና ሴቶችን ጨምሮ መጨፍጨፋቸውንና ከሞት የተረፉት የአካባቢው አማራዎችም አሁንም ድረስ በከፍተኛ ስጋት ውስጥ እንደሚገኙ የተለያዩ መገናኛ ዘዴዎች ዘግበዋል። የኦሮሚያ ክልላዊ መንግስትና የፌዴራል መንግስቱ ባለስልጣናትም ጥቃቱ መፈጸሙን በይፋ አረጋግጠዋል። አሳዛኙ ነገር በአማራ ህዝብ ላይ በተለያዩ አካባቢዎች ሲፈጸም የኖረውና እየተፈጸመ ያለውን ጭፍጨፋ እንደ ተፈጥሯዊና መደበኛ ክስተት እየተወሰደ ሲሆን ከዕለት ዜናና ከከንፈር መጠጣ ያለፈ ተጨባጭ እርምጃዎችን ለመውሰድና ጥቃቱን በዘላቂነት ለመከላከልም ሆነ ለማስቆም ፍላጎት ዝግጅትና ፈቃደኝነት በፌደራሉ መንግስትም ሆነ ጥቃቱ እየተፈጸመባቸው በሚገኙ የክልል መንግስታት እየተስተዋለ አይደለም። በንጹሃን አማራዎች ላይ እያሰለሱ የሚከሰቱ ጥቃቶችና ጭፍጨፋዎች የሚፈጸሙባቸው አካባቢዎች የተለመዱ በመሆናቸው ጥቃቶቹ ተገማችና በተደራጀ የመከላከል ስራ ሊገቱ የሚችሉ ቢሆንም የሚመለከታቸው የፌደራልና የክልል የጸጥታ አካላት ተገቢውን የስጋት ትንተናና የመከላከል እርምጃ ለመውሰድ ፈቃደኝነትና ዝግጁነት የሌላቸው በመሆኑ ያለማቋረጥና በመደበኛ ሁኔታ እየተከናወነ ያለውን የንጹሃንን ጭፍጨፋና ጥቃት ማስቆም አልተቻለም። አሸባሪው ትነግ በህዝብ አመጽ ከመአከል መወገዱን ተከትሎ ተባብሶ የቀጠለው ጭፍጨፋና ጥቃት የፌደራል መንግስት በቂ የጸጥታ መዋቅር አቅም ባለመገንባቱ ምክንያት ጥቃቱን መከላከል እንዳልተቻለ ሲያስተባብል የቆየ ሲሆን አሁን በሰው ኃይልም ሆነ በማቴሪያል ከመቼውም ጊዜ በላይ አቅም ገንብተናል በማለት ተደጋጋሚ መግለጫዎችና ትዕይንቶችን በሚያከናውንበት ወቅት በህዝባችን ላይ የሚፈጸመው ጭፍጨፋ ተባብሶ መቀጠሉና ጥቃቱን ማስቆም አለመቻሉ ጉዳዩ የአቅም ማጣት ሳይሆን የፈቃደኝነትና የዝግጁነት ማጣት መሆኑን የሚያመላክት ነው። መንግስት ተደጋጋሚ ጥቃት በሚፈጸምባቸው አካባቢዎች ዜጎችን ከጥቃት ለመከላከል የሚያስችል አቅም የሌለው ከሆነ ደግሞ ችግሩን አምኖ ሊቀበልና ለጥቃት ተጋላጭ በሆነው አካባቢ የሚኖሩ ዜጎችን በማደራጀት በማስታጠቅና አመራር በመስጠት ራሳቸውን እንዲከላከሉ የሚያስችል አስቻይ ሁኔታዎችን መፍጠር ይጠበቅበታል። አንድ ህዝብ ተለይቶ በማንነቱ የሚጠቃበትና የጭፍጨፋ ጥቃቶች ሰለባ በሆነበት ሀገር ቀሪው የህብረተሰብ ክፍል ዘላቂ ሰላምና መረጋጋት ሊያረጋግጥ የሚችልበት እድል ዝግ መሆኑ ሊታወቅ ይገባል። ንቅናቄያችንም ሆነ የአማራ ህዝብ በተደጋጋሚ በህዝባችን ላይ በሚፈጸሙ ጭፍጨፋዎች ላይ ተቃውሟችንንና የመፍትሄ ሐሳቦችን ብንገልጽም ጭፍጨፋው እየከፋ ከመሄዱ በቀር የመፍትሄ ጭላንጭል ሊታይ አልቻለም። ዛሬም የአማራ ህዝብ ከዛሬ ነገ ዘላቂ መፍትሄ ይገኛል በሚል ተስፋ በከፍተኛ ትዕግስት እየተጠባበቀ ይገኛል። ነገር ግን መንግስት በመደበኛ ሁኔታ እየተፈጸመ ያለውን ጭፍጨፋና ጥቃት እንደ ተፈጥሯዊና መደበኛ ክስተት መመልከቱን አላቆመም። መንግስት ተባብሶ ለቀጠለው ጭፍጨፋ ማፈናቀልና የዘር ማጽዳት ወንጀል ልዩ ትኩረት የማይሰጥና ለችግሩ ጊዜያዊና ዘላቂ መፍትሄዎችን ለይቶ ስራ ላይ የማያውል ከሆነ
መዛዙ ለሁሉም ኢትዮጵያውያን የሚተርፍና የሀገርን ህልውና አደጋ ላይ የሚጥል መሆኑን ግንዛቤ ሊወስድበት ይገባል። ስለሆነም ንቅናቄያችን አብን አንድ መንግስት የዜጎችን ሰላምና ደህንነት የማረጋገጥ ቁጥር አንድ ግዴታው መሆኑን ተረድቶ ያለምንም ሰበብ ኃላፊነቱን እንዲወጣ እየጠየቅን በዚህ ጭፍጨፋ ውስጥ የተሳተፉ ታጣቂዎችና በመንግስት መዋቅር ውስጥ የተሰገሰጉ ተባባሪዎቻቸውን ለህግ እንዲያቀርብ ጥቃቱ በተፈጸመበት አካባቢ በህይወት የተረፉ ነዋሪዎች አሁንም በከፍተኛ ስጋት ውስጥ የሚገኙ ስለሆነ አፋጣኝ ህይወት አድን ድጋፍ እንዲደረግላቸውና ለተጎጂዎችና ለቤተሰቦቻቸው አስቸኳይ ሰብአዊ እርዳታ እንዲደረግላቸው 3 የፌደራሉና የክልል መንግስታት ለጥቃት ተጋላጭ በሆኑ አካባቢዎች በቂ ስጋት ትንተና እንዲሰሩና ቀጣይ ጥቃቶችን ለመከላከል የሚያስችል በቂ ዝግጅት እንዲያደርጉ 4 መንግስት ለጥቃት ተጋላጭ በሆኑ አካባቢዎች ነዋሪ የሆኑ ዜጎችን በማደራጀት በማስተጣቀና አመራር በመስጠት ከመሰል ጥቃቶች ራሳቸውን የሚከላከሉበትን አስቻይ ሁኔታ እንዲፈጥር 5 ከመንግስት ባለስልጣናት ቸልተኝነትና አቅም ማጣት ባልተናነሰ ችግሩ መዋቅራዊና ስርዓት ሰራሽ ገጽታ ያለው መሆኑን በመረዳት መንግስትና መላ ኢትዮጵያውያን ጥቃቱን በዘላቂነት ለማስቆም የሚያስችል መዋቅራዊና ስርዓት መላ ኢትዮጵያውያን ጥቃቱን በዘላቂነት ለማስቆም የሚያስችል መዋቅራዊና ስርዓት ሰራሽ ሽግግር እንዲደረግና ለሁሉም ኢትዮጵያውያን ዋስትና የሚሰጥ ስርዓትና ሀገር ለመገንባት እንዲረባረቡ ጥሪያችንን እናስተላልፋለን። በተፈጸመው ጭፍጨፋ ህይወታቸው ላለፉ ወገኖቻችን ነፍሳቸውን እንዲምር ለጥቃቱ ሰለባ ቤተሰቦች ለመላው የአማራ ህዝብና ሀገር ወዳድ ኢትዮጵያውያን በሙሉ መጽናናትን እንመኛለን። አዲስ አበባ ሸዋ ሰኔ 13 ቀን 2014 ዓ.ም ተመረጠ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በሀገራችን በተለያዩ አካባቢዎች ዜጎች ላይ የደረሱ ያሉትን ጭፍጨፋዎች በጽኑ ያወግዛል። እንዲህ አይነት ጭፍጨፋዎች እንዳይፈጠሩ አስቀድሞ መስራት ያለበት መንግስት ለሚረግፉ ዜጎቻችን ህይወት ተጠያቂ መሆኑን ለማስተዋወስ እንወዳለን። የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ ሲሆን በዚህ ወቅት መንግስት የዜጎችን ደህንነት ማስጠበቅ ስራው በጥንቃቄ እንዲሰራ እንጠይቃለን። እንዲህ ህዝብን በሚያሸብሩና የዜጎችን ህይወት እንደዋዛ በሚቀጥፉ ነፍሰ በሎች ላይ እርምጃ ሲወስድ በማያዳግም መንገድ እንዲሆን አለያ እንደተለመደው ነካክቶ መተው በየጊዜው የወገኖቻችንን ውድ ህይወት እያስገበረ እንደሚቀጥል ለማሳሰብ እንወዳለን። የሚወሰዱ እርምጃዎች ተመልሰው ለህብረተሰቡ የደህንነት ስጋ መሆን በማይችሉበት ደረጃ በከፍተኛ ጥንቃቄ እንዲፈጸሙ እንጠይቃለን። በወለጋ፣ በጋምቤላ እንዲሁም በተለያዩ የሀገራችን አካባቢዎች ከፍተኛና ግፍ መከራ ለደረሰባቸው እንዲሁም ለተጨፈጨፉ ወገኖቻችን የተሰማንን ጥልቅ ሐዘን እንገልጻለን። የኢዜማ ህዝብ ግንኙነት መንግስት ዜጎችን መጠበቅ ቢያቀተው ከማዘናጋት ይቆጠብ። በወቅታዊ ጉዳይ ላይ ከእናት ፓርቲ የተሰጠ መግለጫ። ኢትዮጵያ ውስጥ ጎሳ ተኮር ግድያና ፍጅት ከተጀመረ ቅርብ ጊዜ ባይሆንም ባለፉት 4 አመታት የሆነውን ያህል ግን በሰላማዊ ዜጎች ላይ የበዛ ግፍ አልደረሰም። ፌደራል መንግስት በፓርላማ ቀርቦ በአሸባሪ የተያዘ ምንም አካባቢ የለም ደምስሻለሁ እንዲህ ያለው ጥይት ተገኝቶም አይታወቅም የሚል ማዘናጊያ ይሰጣል። የክልል ርዕሳነ መስተዳደር ደግሞ ይህንኑ በሚደግም መልኩ በፎቶ በታገዘ መግለጫ አንድም ሳይቀር ደምስሰነዋል፣ አሁን የክልሉ ህዝብ ተረጋግቶ ወደ ልማቱ ይዙር፣ የተፈናቀላችሁ ተመለሱ ይሉ ዲስኩር ያሰማሉ። አለፍ ሲልም ህብረተሰቡ ራሱን አሰባስቦና አደራጅቶ ራሱንና አካባቢውን ሊጠብቅበት የታጠቀውን መሳሪያ ጭምር ካላወረድክ ብለው ግብግብ ይገጥማሉ።
የመንግስት አውዳሽ ሚዲያዎችም ከተባለው ጨምረው ድንበር ተሻጋሪ የህግ ማስከበር ጭምር እንደተሰራ ያቀርባሉ። ህዝቡም ከፈጣሪ በታች የሚያምነው መንግስትን ነውና ሀገር ሰላም ብሎ ከሸሸበት ይመለሳል። የታጠቀውንም ፍታ ሲሉት ሰላሙ ከመጣልኝ ምን ሊሰራልኝ በሚል ያስረክባል። ጨፍጫፊዎቹ የመግለጫው ቀለም ሳይደርቅ እንደተመኘናት አገኘናት እንኳን ተሰበሰባችሁልን በሚያስመስል አኳኋን ቋንቋና ሃይማኖት እየመረጡ ህፃን አዋቂን ይፈጃሉ። መንግስትና አውዳሽ ሚዲያዎቹ ካፈርኩ አይመልሰኝ በሚል ወይ ማሳ ጉብኝት ይወጣሉ ወይ ከሀገር ይወጣሉ። አይተው እንዳላዩ ሰምተው እንዳልሰሙ ድምጻቸውን ያጠፋሉ። ጊዜና ቦታ እየቀያየረ ዑደቱ ይቀጥላል። የኦነግ ሸኔ ቡድን በዋናነት በሚንቀሳቀስበት በኦሮሚያ ክልልና ከኦሮሚያ ክልል ውጪም ያለማቋረጥ አሰቃቂ ጭፍጨፋዎችን እየፈጸመ ይገኛል። የፌደራሉም ሆነ የኦሮሚያ ክልል መንግስታት ኦነግ ሸኔ አከርካሪው ተሰብሯል፣ ከዚህ በኋላ ስጋት መሆን የማይችልበት ደረጃ ላይ ደርሷል የሚል ተደጋጋሚ መግለጫ ሲሰጡ ቢደመጡም ቡድኑ ግን አሁንም ለሀገር ስጋት ሆኖ ቀጥሏል። ታጣቂ ኃይሉ ሰኔ 11 ቀን 2014 ዓ.ም ተመረተ በምዕራብ ወለጋ ዞን ግምቢ ወረዳ ቶሌ ቀበሌ በንጹሃን ዜጎች ላይ ጎሳ ለይቶ በከባድ መሳሪያ ጭምር በታገዘ ጥቃት በፈጸመው አረማኔያዊ የሽብር ድርጊት ህፃናትና ሴቶችን ጨምሮ ከ200 በላይ ንጹሃን ዜጎችን ገድሏል። ቁጥራቸው በውል ያልታወቀ ዜጎችን አግቷል። ከጥቃቱ ያመለጡትን ደግሞ ህይወታቸውን ለማትረፍ ወደ ጫካ የሸሹ ሲሆን አፋጣኝ መልስ ካልተሰጣቸው ህይወታቸው አደጋ ላይ ወድቋል። ይሄው ቡድን ሰኔ 7 ቀን 2014 ዓ.ም ምረት ራሱን የጋምቤላ ንጻነት ንቅናቄ ጋነን ብሎ ከሚጠራው ቡድን ጋር በመተባበር በጋምቤላ ክልል ጋምቤላ ከተማ እንዲሁም በተመሳሳይ ቀን በግምቢ እና ደምቢ ዶሎ ከተሞች ከመንግስት የጸጥታ ኃይሎች ጋር ባደረገው ጦርነት በርካታ ሰዎች በታጣቂ ቡድኖችና በመንግስት የጸጥታ ኃይሎች ጭምር ተገድለዋል። የንብረት ዝርፊያም ተፈጽሞባቸዋል። በተጨማሪም የኦነግ ሸኔ ቡድን በኦሮሚያ ክልል አርሲ ዞን ሸርካ ወረዳ በፈጸመው ጥቃት የመንግስት አመራሮችን ገድለዋል። ጽንፈኝነትን ያጠኑ ምሁራን የዘር ፍጅት ጄኖሳይድ በአራት ምክንያቶች ይመጣል ይላሉ። አንደኛው ምንም አቅም ያለ መገንባትና አጥፊ ባርድም ብገድልም ምንም አይመጣብኝም ብሎ ከማሰብ የሚመጣ ብሪስ ሲሆን ይሄም በአሜሪካ በሬድ ኢንዲያንስ በአውስትራሊያ አቦሪጂኖች ላይ የደረሰው ይጠቀሳል። ሁለተኛው ፍርሃትና በቀል ተቀላቅሎ የሚመጣው እንደ ሩዋንዳ አይነቱ ነው። ሶስተኛው የሃይማኖትና የዘር መበከልን መከላከል ነው። ይሄም የናዚዎች የይሁዳውያን ከአርያን ብሔር የመቀላቀል ወይም በመካከለኛው ምስራቅ የተነሳው ከማያምኑ ሰዎች የጸዳ ዓለም መፍጠር ይጠቀሳል። አራተኛው በቀል ነው። ይሄም ጀርመኖች በኒሚቢያ በኋላም ናሚቢያ ሄሮርስን የጨፈጨፉበትና ቱርኮች አርመኖችን የጨፈጨፉበት የሚጠቀስ ነው። ፓርቲያችን በወለጋ የአሁኑና ከዚህ ቀደም በተለያዩ ጊዜያት ተከስተው ጆሮ ዳባ ልበስ ተብለው የታለፉ ጅምላ ግድያዎች የዘር ፍጅት ጄኖሳይድ ነው ብሎ ያምናል። ይሄም ብናርድም ምንም አይመጣብንምና ከሌላ ብሔርና ደም የጸዳ ዓለም እንፈጥራለን ከሚል እምነት የሚመነጭ ነው። ስለሆነም አንድ መንግስት እንዲህ ያሉ ዘር ተኮር ፍጅቶች በሀገራችን እየተፈጸሙ መሆናቸውን አምኖ መከላከል ካልቻለ እገዛ ለሚያደርጉ ዓለም አቀፍ አካላት ጥሪ እንዲያደርግ እናሳስባለን። ሁለት የፍጅቱ ሰለባዎች አያያዙን አይተው የድረሱልን ጥሪ ሲያሰሙ ባላየ ያለፉ የክልል አስተዳደር አካላት ከስልጣናቸው እንዲነሱና በቸልተኝነት ለተፈጸሙ የጅምላ ግድያ ተጠያቂ እንዲደረጉ በምትካቸው የሰው ነፍስ ግድ የሚላቸው አንደበታቸው የታረመና ከጥላቻ የጸዱ አመራሮች እንዲተኩ ጥሪያችንን እናስተላልፋለን። 3 ባለፉት ጥቂት ቀናት በተለያዩ አካባቢዎች የተከሰቱ ጭፍጨፋዎች እንዲድበሰበሱ ካልተፈለገ በስተቀር የክልሎች የተናጠል ጉዳይ ሳይሆን እንደ ሀገር እያንዣበበብን ያለ ትልቅ አደጋ ማሳያ ሲሆን 3
ባለፉት ጥቂት ቀናት በተለያዩ አካባቢዎች የተከሰቱ ጭፍጨፋዎች እንዲደበሰበሱ ካልተፈለጉ በስተቀር የክልሎች የተናጠል ጉዳይ ሳይሆን እንደ ሀገር እያንዣበበብን ያለ ትልቅ አደጋ ማሳያ ሲሆን በሀገር ደረጃ ጉዳዩ ሲነሳ ብቻ ሀገራዊ መፍትሄ ሊያገኝ እንደሚችልና ሀገርን የሀዘን ማቅ ሊያስለብስ የሚችል መሆኑን ፓርቲያችን በጽኑ ያምናል። በዚህም ብሔራዊ የሀዘን ቀን እንዲታወጅ ጥሪያችንን እናስተላልፋለን። አራት ህዝብ ከአዘናጊ መግለጫዎችና ማደናገሪያዎች ከመታለል ወጥቶ እየተደራጀ ራሱንና አካባቢውን እንዲጠብቅ ጥሪያችንን እያስተላለፍን መንግስት እንዲህ ያሉ እንቅስቃሴዎች በስርዓት የሚመሩበትን አካሄድ እንጂ እንቅፋት ከመፍጠር ህዝብን ለከፋ አደጋና ሰቆቃ ከማጋለጥ እንዲቆጠብ አበክረን እንጠይቃለን። አምስት አሁን ጽንፈኝነት በስልትና በተናበበ አኳኋን ቦታ ጎሳና ሃይማኖት እየመረጡ ያልተጻፈና ያልተደረገን እያነበቡ ከፍየሏ በላይ ሲጮሁ እንዳላየን እንዲህ ያሉ አሁን ጽንፈኞች በስልትና በተናበበ አኳኋን ቦታ ጎሳና ሃይማኖት እየመረጡ ያልተጻፈና ያልተደረገን እያነበቡ ከፍየሏ በላይ ሲጮሁ እንዳላየን እንዲህ ያሉ የሚስኪናን ሞት ግድ የማይሰጣቸው እንዲህ ያሉ የሚስኪናን ሞት ግን ግድ የማይሰጣቸው ሆነዋልና ልብ የገዛችሁ ሚዲያ አካላት፣ የማህበረሰብ አንቂዎች፣ የፖለቲካ ፓርቲዎች፣ በውጪ ሀገራት የምትኖሩ ኢትዮጵያውያን የዘር ፍጅቱ በበቂ ትኩረት እንዲሰጠውና ሀገር ለከፋ አደጋ እንዳትጋለጥ የህሊና እዳችሁን እንድትወጡ እንጠይቃለን። በመጨረሻም እናት ፓርቲ በዚህ ጭፍጨፋ ህይወታቸውን ላጡ ወገኖቻችን ፈጣሪ ነፍሳቸውን እንዲያሳርፍ ለቤተሰቦቻቸውና ለመላ የኢትዮጵያውያን ህዝብ መጽናናትን እንዲያድል ይመኛል። ፈጣሪ ሀገራችን ኢትዮጵያንና ህዝቧን ይጠብቅ። እናት ፓርቲ ሰኔ 13 2014 ዓመተ ምህረት አዲስ አበባ ኢትዮጵያ። የተወደዳችሁ የኖቲያት ሚዲያ ቤተሰቦች ሶስቱ ፓርቲዎች ያወጡትን መግለጫ ነበር ያቀረብንላችሁ። በማንነታቸው ብቻ የጭዳ በግ የሆኑ ዜጎች ነፍሳቸውን ለማትረፍ በመስጂድ ውስጥ ሳይቀር ለመደበቅ ሞክረዋል። በዚህም የሟቾች ቁጥር ከ200 በላይ መሆኑ ተረጋግጧል። አሁን ደግሞ እንግዲህ ከተለያዩ የበይነ መረብ መረጃ ምንጮች እየተገኘ እንዳለው መረጃ ማለት ነው እስከ 700 ይደርሳል የሟቾች ቁጥር። እሱም አስክሬን ተሰብስቦ ገና አላለቀም የሚል ነገር አለ። በዚህም የተነሳ በርካታ ከሞት የተረፉ ዜጎች የስነ ልቦና ቀውስ ደርሶባቸዋል። አንዳንዶቹም ነው እኔም በሞትኩ የሚሉበት ደረጃ ላይ እንደደረሱ ከነዚሁ የመረጃ ምንጮች እያየን እየሰማን ያለ ነው። ኃይል የእርሱ የሆነው እግዚአብሔር አምላክ ለመላው ህይወታቸውን ላጡ ወገኖቻችን ረፍትን ይስጥልን፣ ለመላው የኢትዮጵያ ህዝብም መጽናናትን ያድልልን። ይቆየን።